በኢትዮጵያ በአሁኑ ወቅት 2 ሚሊዮን 400 ሺህ ዜጎች ከመጠን በላይ በመጠጣት እንዲሁም 19 ሚሊዮን 800 ሺህ ዜጎች ደግሞ ከጫት ጋር በተያያዘ በየቀኑ ጫት በመቃም ሳቢያ አሁኑኑ የአእምሮ ሐኪም እርዳታ ያስፈልጋቸዋል ተባለ። የሱሰኝነት ችግር ሀገሪቱን እንደ ሰደድ እሳት እያዳረሰ ነው። ወጣቱ እጅግ አደጋ ላይ የወደቀ ነው። ፕሮፌሰር አታላይ አለሙ የአእምሮ ሐኪምና የአዲስ አበባ ዩኒቨርሲቲ የአእምሮ ሕክምና መምህር። ከመጠን በላይ መጠጣትና በየቀኑ ጫት መቃም የአእምሮ ህመም ነው በኢትዮጵያ ሳይንስ አካዳሚ ጉባኤ ላይ የቀረበ የጥናት ውጤት። የኢትዮጵያ ሳይንስ አካዳሚ አባልና የአእምሮ ሐኪም ፕሮፌሰር አታላይ አለሙ በጉባኤ ላይ ባቀረቡት የአእምሮ ህመም በኢትዮጵያ በተሰኘው ጥናታዊ ጽሑፋቸው በኢትዮጵያ በአሁኑ ወቅት 2 ሚሊዮን 400 ሺህ ዜጎች ከመጠን በላይ በመጠጣት እንዲሁም 19 ሚሊዮን 800 ሺህ ዜጎች ደግሞ ከጫት ጋር በተያያዘ በየቀኑ ጫት በመቃም ሳቢያ አሁኑኑ የአእምሮ ሐኪም እርዳታ ያስፈልጋቸዋል ብለዋል። ፕሮፌሰር አታላይ ለሸገር ሲናገሩ ሀገሪቱን እንደ ሰደድ እሳት እያዳረሰ ያለው የሱሰኝነት ችግር ነው። ወጣቱ እጅግ አደጋ ላይ እየወደቀ ነው ብለዋል። በዓለማችን ከአራቱ ሰው አንዱ የአእምሮ መረበሽ ችግር እንደሚያጋጥመው ይነገራል። የፕሮፌሰሩ የጥናት ውጤት ግን በበኩሉ በኢትዮጵያ ከ27 እስከ 30 ሚሊዮን የሚሆን ህዝብ ማለትም ከሶስት ሰው አንዱ ከመጠነኛ የአእምሮ መረበሽ እስከ ሱሰኝነትና ከፍተኛ የአእምሮ ችግር ድረስ ተጠቅቷል ብለዋል። እንደ ኢትዮጵያ ላለ ደሃ ሀገር የአእምሮ ችግር ምን ያህል አስከፊ ቢሆንም ችግሩ ግን በመንግስት ትኩረት አልተሰጠውም ይላል የምርምር ወረቀቱ። ለዚህ ሁሉ የአእምሮ ህመም ተጠቂ ያሉት የአእምሮ ህክምና ዶክተሮች ብዛት 56 ሲሆን የአእምሮ ህክምና ነርሶች ብዛት ደግሞ ከ300 አይበልጥም። በአሁኑ ወቅት በአዲስ አበባ ከአማኑኤል ሆስፒታል ውጪ በሰባት ሆስፒታሎች የአእምሮ ህመም ህክምና ይሰጣል። በመላው ኢትዮጵያ በ60 ቦታዎች ህክምናው መሰጠት ቢጀምርም ችግሩ ግን በብዙ እጥፍ የከፋ ነው ተብሏል። ዘገባው የሸገር ሬዲዮ ነው።